ቡና የምትሸጥ ሴት ሙሉ የቡናው ገቢ የዛሬ ሽያጭ ቡና ገቢ ሙሉ ለሙሉ ሞጣ ላይ ለተጎዱ ወገኖች ይሁን ብላ ቡና ገቢዋን እየሰጠቻለ የተለያየ አይነት በጣም የሚገርሙ እኔ የቃል ኪዳን ቀለበታቸውን ከጆቻቸው ያወጡ ያለች ቀለበትችናት እኔ ባለሙቷል ልጆች አሳደግ ነኝ እቺ ግን እነዚህ ሰዎች ሲያለቅሱ ማየት አልፈልግም ብለ እየሰጡ በጣም ብዙ አይነት ሰው ነው ያለውና ከተ ተጨባጭ ውስጥ እቺ ሀገር በስጋትና በተስፋ ውስጥ ያለች ሀገር ናት ተስፋን እናለበልመው ስጋቷን እንቀንሰው እኛ ሆነን የዚች ሀገር ዜጎች ነን እኔ ሙስሊም ነኝ ቤተክርስቲያን ሲቃጠል ከክርስቲያን ወገን ጎን ቆሜ ስለ ቤተክርስቲያን መቃጠል ላወግዝ ድግቱን የፈጸሙ ሰዎች ለህግ እንዲቀርቡ ማድረግ ግዴታዬ ነው የእምነቴ ግዴታ ነው የሚያስገድደኝ ምክንያቱም እኔ በማመነውችን ሀገር ፖለቲከኞች ብቻዋል ያራምዷት አይችሉም እኛ እኔ ፖለቲከኞች ወይም የሀገር የሚመሩ ሐላፊዎች ከሁሉም ቤተመረቶች ጋር እኩል ርቀት ላይ መቆም አለባቸው ብያምናለሁ እኩል ርቀት ላይ ቤተመረቶችን ንጻነታቸውን ሰጥተው ማህበረሰብ እንዲቀርጹ ትውልድ እንዲያነጹ በመንፈሳዊ ዓለም የተሻለ ዜጋ እንዲያፈሩ የማድረግ ኃላፊነታቸው እንዲወጡ ንጻነታቸውን ሊያገኙ ሞጣ ላይ የነበረው ነገር ያው ከመስጊድም ውጪም ተጨማሪ ነገሮች አብረው ስለነበሩት ነው ህዝባዊ ድጋፍ የሚያስፈልገው በተለያዩ ቦታዎች ላይ ተለያዩ መስጊዶች እንግዲህ ሀገራችን ባለችበት የለውጥ ሂደት ውስጥ ተጨባጭ በየጊዜው መስጊዶች ቤተክርስቲያኖች በተለያየ ቦታ ይቃጠላሉ ይፈርሳሉ እነዛን ደግሞ እንደ ኃላፊነት መንግስት መዋቅሩ ከጸጥታ ጋር ተያያዥነት ባላቸው ኃላፊነት ወስዶ ማስተካከልና እርምጃ መውሰድ የሚገባው ነገር ቢኖርም አስፈላጊውን ነገር በተገቢው ጊዜ መውሰድ ባለመቻሉ ለጊዜ የዕለት ከዕለት ጉዳይ ወደ መሆን ሄደው አንዱ ፈተናችን ሆኗል እንደ ሀገር ሞጣ ላይ ተከሰተውም ከዚሁ ማሳያ ጋር ግን በጣም ከሌሎች በተለየ ሁኔታ ጠንካራ ነገር ተስተውሎበት ነበር ያለፈው ሞጣ ላይ አራት መስጊዶች ናቸው ሶስቱ ሙሉ ለሙሉ ወድመዋል አራተኛው ደግሞ ተሰባብሮና በአንድ በኩል ተቃጥሏል ከዛው እጭ ግን በመቶዎች የሚቆጠሩ የተቋማት የንግድ ድርጅቶች በተለየ መልኩ የሙስሊሞች ሱቅ እና ንብረት ተመርጦ ተቃጥሏል ተዘርፏል ወድመዋል ሙሉ ለሙሉ እነዚህ ነገሮች ነው ማህበረሰቡ ላይ ደረሰው ስጋት መረጋጋት አለመቻል የሰላም እጦት ተስፋ ማጣት አይነት ስሜትና በወቅቱ ክልሉ መንግስትን ፈጥኖ ጉዳዮችን ልባት ባለመስጠቱና እርምጃ ባለመወሰዱ ይህ ነገር እንደ ማህበረሰብ ኃላፊነታችን መወጣት አለብን በሚል ነው በፌደራል እስልምና ጉዳይ አመራር በተዋቀረ ኮሚቴ ይህንን ፈንድራይዝ እንዲደረግ ዓለም አቀፍ ኢትዮጵያኖች የሚሳተፉበት ጥሪ የቀረበው በዚህ ጥሪ ላይ የኢትዮጵያ ሙስሊሞች በተለይ እንዲሁም ደግሞ እንደ አጠቃላይ ኢትዮጵያዊ የፍትህና እኩልነት እዚህ ሀገር ላይ የሚያሳስባቸው ማንኛውም ወገኖች በየትም በኩል የሚደርሰው ጉዳት ኢትዮጵያን የሚመለከት ሀገራችንን ሰውን የሚመለከት ጉዳት ነው እና ከዛ ጎን መቆም ያንን ግፍ መከላከል ጥቃት የደረሰባቸው ወገኖች ደግሞ አለኝታ መሆንና እነሱን ከስጋት ማውጣትና ከችግራቸው ማላቀቅ አንዱ ኃላፊነት ነው በሚል መርህ ነው በመላው ሀገሪቱ በተደረገው ጥር 22 በጁማዓ ቀን ሁሉም ቦታ ስብሰባ እንዲደረግ ወይም ደግሞ ገንዘብ እንዲሰበሰብና በቆስም በገንዘብም ድጋፍ እንዲደረግ የተደረገበት ሁኔታ ነበር። ያንን መሰረት በማድረግ በመላው ሀገሪቱ በሚያስደንቅ ሁኔታ ሙስሊሙ ማህበረሰብ በየመስጊዶቹ ከሙስሊሙ ውጭ ያሉ ሌሎች ኢትዮጵያውያን ወገኖቻችን እንደዚሁ በሁሉም መልኩ የተሳተፉበት በጣም ብዙ ተአምር ያየንበት ለት ነበር። በጣም ጠንካራ ተሳትፎ በጣም ደስ የሚል የህዝቡ ምላሽ ታይበትና በጣም ብዙ ነገርም የተደረገበት ነበር። በጣም ደስ የሚል ነበር። በሁሉም መልኩ ሁሉም ተሳትፎ ያደረገበት ብዙ ገንዘቦች ወጡበት ሰው ልቡን የሰጠበት ድጋፉን ያሳየበትና አጋርነቱን የገለጸበት በትክክል ለወገኖቹ እንደሚቆም ያሳየበት ሂደት ነበር ያርቦለት። አሁን እንግዲህ ካሁን ቃል የተከቡትም አጠቃላይ እንግዲህ ዛሬ ጋባሉ ብለን እናስባቸው ከውጭም የተሰበሰቡትም ሆኖ እስከ 170 ሚሊዮን ብር ድረስ ገቢ ይሆናል ብለን እናስባለን። ከዛም በላይ ነው የሚጠበቀው። እንግዲህ በዚህ ሳምንት ውስጥ ያልገቡትም ቃል የተከቡትም ውጭ ሀገር ያሉትም ኢትዮጵያን ኮሚኒቲዎች በሚያደርጓቸው አስተዋጽኦ ይሄን ያህል ገንዘብ ይገባል ብለን ተስፋ እናደርጋለን። በጃችን ላይ ያለው መረጃ ለጊዜው የሚያሳየው ይሄ ነው። የዛሬው ባንክ ሙሉ መረጃ ጀላ ያልገባም እሱ ሲገባ እስካሁን ባለው እንግዲህ እስከ 170 ሚሊዮን ብር ድረስ ይጠበቃል። እንዳጠቃላይ እኔ ሁሉንም ኢትዮጵያውያን ነው ማመሰግነው። በዚህ ሂደት ውስጥ ይሄ እኔ ጉዳይ ነው እኔ ይመለከተኛል ብሎ ለወገኖቹ አለኝ ታለመሆንና ጉዳት የደረሰባቸውን ሰዎች የልብ ሰብራታቸውን ለመጠገን አንገታቸውን ቀና ለማድረግ የተሄደ ሁሉ ከትንንሽ በጣም ትንሽ የሚመስሉ ግን በጣም ብዙ በዛ ውስጥ የቀን ልመና ቀን ለምን የዋሉትን ገንዘብ መተው የሰጡ ሰዎች አሉ። ቡና የምትሸጥ ሴት ሙሉ የቡናው ገቢ የዛሬ ሽያጭ ቡና ገቢ ሙሉ ለሙሉ ሞጣ ላይ ለተጎዱ ወገኖች ይሁን ብላ ቡና ገቢዋን እየሰጠቻለ የተለያየ አይነት በጣም የሚገርሙ እኔ የቃል ኪዳን ቀለበታቸውን ከጆቻቸው ያወጡ ያለች ቀለበትችናት እኔ ባለሙቷል ልጆች አሳደግ ነኝ እቺ ግን
እነዚህ ሰዎች ሲያለቅሱ ማየት አልፈልግም ብለ ይሰጡ በጣም ብዙ አይነት ሰው ነው ያለውና ከትንሹ ከትልቁ ትንሹ የበለጠ በጣም ነው ግን ሁሉም የተሳተፈበት ስለሆነ ሁሉም ሊመሰገን ይገባዋል ለኢትዮጵያ ያደረጉት እንደ ግዴታቸው ነው የተወጡት ከዛም ባለፈ ሙስሊሞች ብቻ አይደለም በዚህ ሂደት ውስጥ ክርስቲያን ወገኖቻችንም በጣም ከፍተኛ ተሳትፎ አድርገዋል ከሃይማኖት አባቶች ቀሳውስቶች የተለያየ ቦታ ውስጥም ውጭም ያሉ ሰዎች እኔም በቀጥታ ያገኘኋቸው አካላቶች ከንቲባው ሳይቀር የግል ደሞዝም በግል እንደግለሰብ ማውጻጻው አርጋለሁ ብሎ ኢንጂነር ታከለውማ በቀጥታ ኔጋ ተገናኝቶ ነበር እንትና ያደረገው ሌሎችንም አርቲስቶቹ ሁሉም ያደረጓቸው ተሳትፎች ይሄ የወገንተኝነት ስሜት በቃ የኛ ጉዳይ ነው ይመለከታናል የወገኖቻችን ጉዳት ያሳስበናል ብለው ይሄን ድርጊት የተሳተፉ ሁሉ በፈጣሪ ስም እናመሰግናቸዋለን ከዚያም ደግሞ እንደ ማህበረሰብ የኛ ጉዳት ጉዳት ነው ይሄ ነው ኢትዮጵያዊነታችን የሚጠበቀው ይሄ ነው በየትኛውም በኩል የሚደርሱ ጉዳቶችን በጋራ ቁም መመከት አንድነታችንን ማሳየት ብቻልን ቁጥር ጥፋት የሚያጠፉት ወንጀል የሚሰሩት ሰዎች ውስጥ ናቸው ማህበረሰቡ ሲተፋቸው እነዛ ሰዎች እንደሚወጡ እርግጠኞች ነን ያንን ማሳየት የተቻለበት ሂደት ስለሆነ ይሄ ሂደት እንዲታይ ያደረጉ ስለፍተና ስለኩልነት ብለው ከወገን ጋር የቆሙ ወገኖቻችን ሁሉ ምስጋና ይገባቸዋል ሁሉንም ላመሰግነው እወዳለሁ እዚህ ሀገር ላይ እንግዲህ ያለንበት የለውጥ ሂደት ለውጥ በባህሪው ራስ የሆኑ ፈተናዎች አሉት የዛ ፈተና ማሳያ ውስጥ አልፈናል ያለፈን እንገኛለን በተለያየ ግዚያቶች ተፈጠሩ የብሔር ግጭቶች ከተለያየ ነገር ጋር ተነስተው የሚነሱ የተለያየ ነገሮችን አስተውለናል ኢትዮጵያ ማህበረሰብ አብዛኛው ቁጥር ወይም ከፍተኛው ቁጥር ያለው አማይነቱ ብሎ የሚጠበቅ ማህበረሰብ ነው ያው እንግዲህ በትክክል እምነታችን ላይ ያለውን ክፍተት መሙላት እንዳለብን ሁሉ አማይ ከሆነ ማህበረሰብ የማይጠበቁ ተግባራቶች ወይም ደግሞ የወረዱ ስብዕናዎች ያያየን ራሳችንን እንድንጠይቅ ያደረገን ያለ ሁሉም በተመለከተ ራሱን እንዲፈትሽ የሚጠይቁ ነገሮች እንዳሉ ሆኖ እምነት እዚህ ሀገር ላይ ሴንሲቲቭ ነው በጣም ስስ ነው ሁሉም ለምነቱ ሁሉ ነገር ይሆናል በእምነት እየተደረገ ያሉት ነገሮች አደገኛ ነገሮች ናቸው ይሄንን ለዚች ሀገር አገርውን አንድትቀጥል ካሰብን ሁሉም በተመለከቶች ኃላፊነታቸውን በአግባብ ሊወጡ ይገባቸዋል የሃይማኖት መምህራን ሰባኪያን በጋራ በግልጽ መነጋገር በድፍረት መወያየትና ችግሮቻቸውን ለመፍታት እምነቶች እንግዲህ ትልቁ መርሃቸው መከባበርና አንዱ ለአንዱ ቅና ሰጥቶ በፍቅርና በመተሳሰብ መኖር ነው በተመነቶች ይሄን ኃላፊነት ማግባ መውጣት አለባቸው አሁን እየመጡ ያሉ የጥላቻ ስብከቶች በየቦታው እየተደረጉ ያሉ የወገንተኝነትን ስሜት ያዙ አንድን የራስ ወገንን ብቻ የማጉላትና ሌላውን የመጥላት አስተምሮቶች ሳይቀሩ በትክክል መሬት ላይ ተንሰራፍተዋል ብያምናለሁ ያልዘራነውና አናጭድም ይዛ ስራ ውጤት ማሳያ ነው ወንድም ወንድሙን እንዲጣላ እዚች ሀገር ላይ እች ሀገር ትናንትም ነበረች ዛሬ ማለች ነገም ትቀጥላለች እች ሀገር አገሩን አንድቀጥል ግን በዜጎቿ በመካበርና በተሳሰብ የሚኖሩበት ተስፋ ያላት ሀገር እንድትወግን የኛ የቤት ስራ በጣም ሰፊ ነው ሁላችንም ማሰብ መቻል አለብን እች ሀገር እንድትቀጥል እንዳገሩና እንድታስብ ስንፈልግ በጋራ ልናኖራት እንጂ አንዱ ብቻው ሊኖርባት የሚችል ሀገር አይደለች እዚህ ሀገር ላይ ብዙ ተሞክሯል በተለያየ አንዱ የበላይነቱን ለማግነን ብዙ ሂዷል ሌላውም ለማግነን ተሞክሯል አልሆነም አልተሳካም የሚጠቅመው የሚበዝቸውም ለዚች ሀገር በመነጋገር በመዋየት በጋራ ተከባብረን አንዱ ላንዱ ሆኖ እኛ የኛን በዚች ወቅት ያለን ትውልዶች ወይም የታሪክ አሻራችንን አሳርፈን መውጣት ያለብን እኛ ነን መልካሙንም ክፋቱንም ጥለን ምን ሄዶኛ ነን ያን ደግሞ መወሰን ያለብን በእጃችን ያለው እኛ ስለሆነ እሱ ላይ ማሰብ ይፈልጋል ለዚህ ሲባል ነው በቅርብ መነጋገር በቅርብ መመካከር ከተቻለ አንዱ ላንዱ ጠበቃ ሆኖ ይቆማል አንዱ ሲነካ የሱ ጉዳይ ይመለከተኛል የሚል ኢትዮጵያዊ እንደምነቱም ግዴታ ስለሆነ እኔ ሙስሊም ነኝ ቤተክርስቲያን ሲቃጠል ከክርስቲያን ወገን ጎን ቆሜ ስለ ቤተክርስቲያን መቃጠል ላወግዝ ድርጊቱን የፈጸሙ ሰዎች ለህግ እንዲቀርቡ ማድረግ ግዴታዬ ነው የእምነቴ ግዴታ ነው የሚያስገድደኝ ምክንያቱም በምድር ላይ ፈጣሪ የሚመለክባቸው ቦታዎች ምኩራቦች ቤተመቅደሶች እና መስጂዶች ሲፈርሱ በምድር ላይ ጥፋት እንዲስፋፋ ምክንያት እየሆነ ነው ያለ ነው እነዚህ እንዳይፈርሱና አደጋ እንዳይደርስባቸው መከላከል የቁርአን መመሪያ ነው ይሄ ኃላፊነት አለብኝ ይሄን ኃላፊነት እንደ ሙስሊም ልወጣ ይገባኛል ግዴታዬ ስለሆነ ክርስቲያኑም ወገን እንደዛው ነው አንድኛችን የመጠበቅ ኃላፊነታችን ከፍተኛ መሆን መቻል አለበት እኔ ክርስቲያን የሚባል አማኝ ሙስሊም በመስጂድ አቃጥሎ ቤተክርስቲያን ሲገባ ያንን ሰው ደብቄ ሙስሊም ነኝ ብሎ የሚያምን ሰው ቤተክርስቲያን አቃጥሎ መስጂድ ሲገባ እንደ ሙስሊም ተቀብዬ እሱን ደብቄ ከቀጠልኩ እኛ የዘቀጥነው ይሄን ጊዜ ነው በቃ እኛ የወረድነው እዚህ ጊዜ ነው እነዚህን ሰዎች በግል አውጥተን እንደ ማህበረሰብ የማህበረሰባችን ጸርናቸው የመኖራችን ያንድነታችንና የዚች ሀገር ስጋትናቸው ወጥተን አሳልፈን እንሰጣቸው ይገባል በየትኛው እምነት ውስጥ ይኑር የየትኛው እምነት ተከታይ ይሁን ወንጀል የሰራ ሰው ወንጀለኛ ነው ወንጀለኛን ደግሞ ለህግ አቅርቦ በህግ እንዲጠየቅ ማድረግና እንደዚህ አይነት ነገሮች እንዳይደገሙ ማድረግ ኃላፊነት የጋራ ስራችን ነው ይሄንን በድፍረት መስራት ያስፈልጋል ከዛውጭ በግልጽ መነጋገር ያስፈልጋል አንዱ አንዱን ከሩቁ ነው መተቸትና ማውገዝ አይደለም እንደ ቤተ እምነቶችም አይገባም በቴሌቪዥን ላይ በሚዲያ ላይ ስንወያይ እየተሞጋገስን የማስመሰል
አይነት ነገር አለ መስራት ያለብን የኡነት እችን ሀገር እንደ ሀገር እንድታደጋት ካል ነው ለተነ መናገር ያለብን ጥፋት ካለ አንተ በእምነት ላይ ያስተምሩ እየተሰጠሩ ምንድነው ይሆነ ያለው ለዚህ ማስረጃለን መረጃለን ምን ሰማቸው ነገሮች አሉ እዚህ መስጂድ ላይ ይሄ ተደረገ ነው እዚህ ቤተክርስቲያን ላይ ይሄ ነው ተብለን ተነጋግረን እነዛን ሰዎች ማረም ከቻልን አረመን ካልቻልን ከማህበረሰባችን አውጥተን ማህበረሰባችን መጠበቅ በእምነቶችን መጠበቅና ሀገርን ይመታደግ ካልሆነ ምንናመልክበት አይደለም ምንቀበርበት ምድር አናገኝ ብቻ ሀገራችን እንቀጥላ ያየን ስለሆነ በእያገሩ እየተመለከተናቸው ያለው ለመኖር አይደለም ለመቀበር ያጧት ሀገራቸውን ጥሏት እየተሰደዱ ያሉባት ብዙ ወገኖች ያየን ነው እነ ሶሪያ እነ ኢራቅ ሌሎችም ጎረቤታችን ሶማሌ የመን አይናችን ያያ የፈረሱ ሀገሮች እኮ ናቸው እነዚህ ሀገሮች ለኛ ትምርት ናቸው መቼም በሌላው መማር ያልቻለ ሰው ሞኝ ነው በሌላው መማር ያልቻለ ሰው በኔ ላይ ካልደረሰ ብሎ አይጠበቅምናና ይሄ አደገኛ ነገር ስለሆነ ይሄን ማሰብ ይፈልጋል በደፍረት መውጣትና መነጋገር ይፈልጋል ቁጭ ብለን እኛው ነን የምንፈታው በእኛ ጉዳይ ላይ ፖለቲከኞች እንዲወስሉ ድልን ሰጣቸው አይገባም ፖለቲከኞች አገርን ይመጠበቅ አገርን ይመስተዳደር ኃላፊነት አላቸው በትምህርቶቻችን ድረስ እጃቸውን አስገብተው ግን እነሱ የሚፈልጉትን የፖለቲካ ማስፈጸሚያ አካል መሆን ፖለቲከኞችን መምራት የሚገኘው የሚገባቸው በትምህርቶች እዚህ አማኝ ከፍተኛ ቁጥር ያለበት ሀገር ውስጥ በትምህርቶች እንጂ እኛን እንድነሱ አቅጣጫ ማስያዝ በነኛ እነሱ አቅጣጫ ሲዘው ለሚፈልጉት አላማ ከተጠቀሙብን ከዚህ በላይ ወድቀናል ብዬ በተመነቶች አላምንም ትልቅ እልና ሊገነባሉ ማህበረሰብን ስነ ምግባር ያነጻሉ ለሀገር ለማህበረሰብ ተስፋ ይሆናሉና አይደለም ለዚህ ለመድረያ ዓለም ለቀጣይ ዓለም ዋስትና ይሆናሉ ተብሎ የሚታሰቡ በተመነቶች ማህበረሰባቸውን በዚህ ደረጃ ማነጽና መቅረስ ካልቻሉ ውድቀቱኛ ላይ ነው ፖለቲከኞችማ የሚፈልጉት ይሄን የግዜ የጥቅማቸው ነው ማንኛውንም ለመጠቀም ይሄዳሉ ይሄን የማቆም ኃላፊነት ግን እኛ ላይ ያለው እኛንን መስራት የሚገባን ነው ማለት አሁን ይባለፈውን በዚህ ጉዳይ በተያዘ በእኔ በኦፊሻል ድረ ገጽ የሚለቀቁት መልእክት አለኝ አሁንም ተማሪዎች ሴት ተማሪዎች በተለይ አጠቃላይ ትምህርት ቤቶችን እንምንጠብቃቸው ወይ ደግሞ ትምህርት ቤቶችን እንምናስባቸው ለማህበረሰባቸው ለዚህ ሀገር የተሻለ ተስፋ ይዘው የሚመጣሉ የሚባሉ ትውልዶች የሚታነጹባቸው ቦታዎች ናቸው ትምህርት ቤቶች ሊሆን የሚገባቸው ያንን ዜጋ ማፍራት ያንን ትውልድ መቅረጽ ነው ዛሬ ላይ ጠብ ሲነሳ ከዩኒቨርሲቲ እየተነሳ መገዳደል ሲነሳ በብዕር ይነጋገራሉ ብለን በሐሳብ ይወራወራሉና በሐሳብ ይሟገታሉ ብለን እንምናስባቸው ወገኖቻችንና ለዚህ ሀገር ተስፋ ብለን እንምናስባቸው ተማሪዎች ዲንጋ መወራወርን ስለት መወራወርና መገዳደልን የነሱ መለያ ማድረግ ከዚህ በለጠ እንደ ሀገር ከስራናል በያል አስበው ምን ያህል የተሰራው ይሄ የጎሳና የብሔር ፖለቲካ ምን ያክል አደገኛ ሆኖ ተማሪውንና ለሀገር ተስፋ የሆነውን ትውልድ በምን አይነት መልኩ ያጠፋው እንደሆነ ትልቅ ማሳያ ነው ይሄንንም አሁን ወረድ ብሎ በትክክል ማየትና መስራት የሚፈልግ ነገር ነው ከዛ አልፎ ደግሞ ይባስ ብሎ ዛሬ ተማሪዎች ለፖለቲካ ጥቅም አላማ በምንም አይነት ይሁን ማንንም ይሁን ድርጊቱን የፈጸመው በዚህ አይነት መልኩ ሴትም ይሁን ወንድም ይሁን መጠቀም እቺን ሀገር ወደ ኋላ የሚመለሳት በጣም የወረደ ማንነትና ከዚህች ሀገርና እንደዚህ ጋር ከማይጠበቅ ተግባር ስለሆነ ሁሉም ዜጋ ሊያወግዘው ሁሉም ዜጋ ከጎናቸው ሊቆምበት የሚገባ ጉዳይ እንደሆነ አምናለሁ እነዚህ ቶቻችንም ዛሬ ነገ ሳይል ይሄንን ኃላፊነት ያዘው ሀገር የሚመራው መንግስት አግባብ የሆነ እርምጃ ወስዶ የዜጎችን ልብ ማረጋጋት የወላጆችን እንባ ማበስና መጥረግ ኃላፊነትና ግዴታ አለበት ብዬ ነው ማምነው ያን መስራት አለበት ለዚህ ደግሞ ሁሉም ዜጋ መደገፍና ከዚህ ጎን መቆም መቻል አለበት በፍጹም ተማሪዎችና ሴቶችን ለየትኛውም የፖለቲካ ጥቅምና አላማ መጠቀም ክስረት ነው ማይጠበቅ የወረደ ተግባር ነው ይሄንን ሁሉም ሊያወግዘው ሰው መሆን ብቻ ይበቃ ይሄን ለማውገዝ ምንም ነገር ከዛ ተጨማሪ ነገር አይፈልግም ስለዚህ ሴቶቻችን እናቶች ናቸው እህቶች ናቸው ክብር ሊሰጣቸው ሲገባ እነዚህን ሴቶች ለሌላ ጥቅም አላማ ማዋልና መጠቀም ደግሞ በጣም የሚያሳፍርና የሚያሳዝን ነው በየትኛውም በልኩ እነዚህ አይነት ተግባራት በማንኛውም ወገን ይፈጸሙ በተማሪዎች ላይ ትምህርት ቤት ላይ የሚደረጉ ነገሮች በፍጹም ማይጠበቁ መሆን የሌለባቸው ለየትኛውም የፖለቲካ ጥቅም አላማ ማዋል የሌለባቸው ጉዳዮች ናቸውና መንግስትም ቆም ብሎ ግልጽና የማያሻማር ምጅ ጆስቶ እነዚህ ነገሮች የማይደገሙበት ሁኔታ መስራት አለበት ብያምናለሁ። ያው እንግዲህ እኛ አሁን ባለው ሀገራችን ተጨባጭ ውስጥ ቻገር በስጋትና በተስፋ ውስጥ ያለች ሀገር ናት። ተስፋዋን እናለበልመው ስጋቷን እንቀንሰው እኛው ነን። የዚህ ሀገር ዜጎች ነን። የዚህ ሀገር ዜጎች ደግሞ በግልጽ እኔ ሀገራዊ መግባባት መሰረታዊ ጉዳይ ነው። እዚህ ሀገር ላይ ፖለቲካው ድድሩ አይደለም። ፖለቲከኞቹ ሀገር ለማዳን የፖለቲካ ስልጣን ከመያዝ ባለፈ ሀገር ለማዳንና ለመታደግ ሀገርን ወደ ተሻለ ደረጃ ለማሸጋገር አስቦ በግልጽና በጋራ መወያየትና መነጋገር አለባቸው። የኔ ፓርቲ አሸንፎ እንዲወጣ የትኛውም ዋጋና ህዝብ ዋጋ ከፍሎበት እኔ ብቻ ላሸንፍ የሚል ሐሳብ ይዞ መሄድ ለዚህ ሀገርም ለህዝብም ይጠቅማል ብዬ አላስብም ሀገር ካለችበት ተጨባጭ አንጻር። ስለዚህ ፖለቲከኞቹም ሆነ እንደው ኢሊት የሚባሉት አገሪቱ ላይ ተጽዕኖ መፍጠር የሚችሉ ምሁራን ይህንን ማህበረሰብ ኃላፊነት ወስዶ ለዚህ ነው የቤተ እምነቶች በትክክለኛ ቁመናቸው ቢገኙ በትክክለኛ ኃላፊነታቸው መወጣት ቢችሉ እንደ ማህበረሰብ እነዚህን ሰዎች ቁጭ አድርጎ የማነጋገር የማግባባት ስለ ሀገር እንዲያስቡ ማድረግና ሀገር ላይ ትኩረት እንዲሰጡ ማድረግ መሰረታዊ ስራ ነው። አሁንም እኔ ከምርጫው በፊት ቁጭ ብሎ በግልጽ መነጋገር የሚፈልጉ መግባባት የሚፈልጉ ነገሮች አሉ። እኛ እቺን ሀገር ምርጫ ያሻግራታል ብዬ አላምንም። እቺን ሀገር ምርጫ ሰላም ይሰጣታል ብዬ አላምንም።
መግባባት ያልቻሉ ፖለቲከኞች የትኛው ምርጫ ተቀበሉ የትኛው ውጤት ተቀበሉ ሊቀጥሉ ነው። እዚህ ሀገር ላይ በተለያዩ በማይረቡ ምክንያቶች ዛሬ ጦር የመዘዝን መወጋጋትንና መገዳደልን የመረጥን በሄድንበት ተጨባጭ እንዴት አድርገን ወቅና ሰተን አንዱን አሸንፏል ወይም ደግሞ እኔ በአግባብ ተሸንፊያለሁ ብዬ ስልጣን ለመልቀቅ ዝግጁ ሆነና ወይም ደግሞ ይሄንን የፖለቲካው ድድር ተሸናፊ ሆኖ በጸጋ ለመቀበል ዝግጁነት ኑሮ ነው ወደዛ መስመር መግባት የምንችለው። ያን ነገር ከማሰብ አንጻር በጣም አደገኛ ነገር እንዳለ ይስማኛል። ለዚህ ቀድሞ መነጋገር ይፈልጋል። በቃ ሀገራዊ መግባባት ምንም አማራጭ የለው። ፖለቲከኞችም ቁጭ ብለው ያወሩ፣ በቃ ሀገርን ለመታደግ ያወሩ፣ ህዝባቸውን ለመጠበቅ የትኛውን ህዝብ ለመምራት ነው ነገ ጧት ህዝብ ተገዳድሎ የትኛውን ህዝብ ለመምራት ነው ፖለቲካ አሸናፊ ሆኖ መውጣት የሚፈልጉት? ይሄን የገደሉትን ይሄኛው በእነሱ ምክንያት ህይወቱ ያጣውን የቆሰለውን የተለያየ መከራ የደረሰበትን ህዝብ ነው ሊመሩት ነው የሚመጡት? አገር ሲኖር ህዝብ ሲኖር ነው አገርም የሚመራው። ስለዚህ ይሄን ህዝብ የመጠበቅና የመታደግ ኃላፊነት አለባቸው። ለዚህ ደግሞ ቁርጠኛ ሆኖ በግልጽ ተነጋግረው የሚበጀው ነገር ላይ ማውራት፣ ሀገርን በማስቀጠልና ሰላማን በማስጠበቅ ላይ መጀመሪያ መግባባት ያለባቸው ነገር አለ ብዬ አምናለሁ። ከዛም ባለፈ የሃይማኖት መሪዎች እንደዚህ ተጽዕኖ ፈጣሪ ወገኖቻችንም ደግሞ ይሄን ጉዳይ በቀላል የሚያዩት አይደለም፣ የቡድን ጉዳይ አይደለም። እንዲሁ እየተመለከት ነው ነገራቶች ወዴት ይሄዳሉ ብለን ዝም ብላችን እየተመለከትንና በመናገር ብቻ መናቆም አይደለም። እቺን ሀገር ስብከት አያድናት፣ እቺን ሀገር ንግግር አያድናት። በያየ ነው ብዙ ተናገርን፣ ብዙ ተባለ፣ ብዙ ተነገረ። ከዛ ያለፈ ነገር ስራ ይፈልጋል። ግን ወርዶ መሬት ላይ የወረደ ስራ፣ ሁሉንም ብሔራዊ መግባባት እንዲፈጠር፣ ሁሉንም ማህበረሰብ ወደ መሬት ሊያመጣ የሚችል የጋራ የሆነ ስራ መስራት የሚቻልበትን ኃላፊነት መውሰድ የሚችሉ አካላቶች ሁሉ ወስደው ጊዜያቸውንም በልተው ይሄንን ነገር የመስራት ኃላፊነት አለባቸው። እንዲነጋገር ሰው በቃ መነጋገር ይመን፣ በሐሳብ አሸናፊነትና በሐሳብ የበላይነት የሚያምን ትውልድ ፖለቲከኛ ኃላፊነት የያዘ ሰው እንዲመጣ እናድርግ። ይህንን መፍጠር ከቻልን ችን ሀገር እንታደጋታለን። ያን መፍጠር ካልቻልን ግን አሁንም በጉልበቱ አሁንም በጩኸቱ አሁንም በአመፁ ብቻ ች ሀገር የሆነች ነገር ይዛ ትቀጥላለች፣ እኔ ከሌለው ሀገር ትጠፋለች ብለው የሚያስቡ ሰዎች በጣም ብዙ ናቸው፣ እያየናቸው ያለ ነው ሜዳ ላይ። ይህንን ግን እንዴት አድርገን ነው የምንመልሰው፣ ወደ ትራኩ የምናመጣው እንዴት ነው የሚለው ነገር ኃላፊነት የያዘው መንግስትም አሁንም በአመራር ላይ ያለው መንግስትም ስልጣን ላይ ያለው መንግስትም ሌላውም ወገን ይሄ ኃላፊነት አለበት። ህዝባችንን እንመልከት፣ ህዝባችንን ቆም ብለን እንየው። ወዴት ነው ልንወስደው የምንፈልገው? እችን ሀገር ወዴት ነው ልንወስዳት የምንፈልገው ብሎ በግልጽ ማሰብና በግልጽ መነጋገር ይፈልጋል ብዬ አምናለሁ። እዚህ ሀገር ላይ እንግዲህ አሁን ሁለቱ ነገሮች አብረን ማየት አለብን፣ ሃይማኖት በፖለቲካ ውስጥና ፖለቲካ በሃይማኖት ውስጥ። እንደ ሀገር ስሪታችን ስንመለከት ሀገረ መንግስቱን ባለፉት ጊዜያቶች ጀምሮ ስናይ በተለያየ ግንኙነቶች ውስጥ አልፈዋል። በፖለቲካና ቤተ እምነቶች ሙሉ ለሙሉ ቤተ እምነቶች ከፖለቲካው እንዲርቁ የተደረጉበት ጊዜ አሁንም ባለፈው ስርዓት በደርግ ያየነው የተመለከትነው ነው። ኢህአዴግ ላይ ደግሞ ዲሞክራሲ በሚባል ወይም ደግሞ ሁሉንም የሚያሳተፍ በሚባል መልኩ ለእነሱ ነጻነት ሰጠው በሚል ግን የፖለቲካ ማስፈጸሚያ ሆነው ሁሉንም ሃይማኖቶች እሱን የሚወክሉትን ካድሬ የራሱን የሆነ የሚወክሉትን አካል ቤተ እምነቶች ድረስ እያስገባ የተሄደበት ሂደት አለ። እኔ ፖለቲከኞች ወይም አገር የሚመሩ ኃላፊዎች ከሁሉም ቤተ እምነቶች ጋር እኩል ርቀት ላይ መቆም አለባቸው ብዬ አምናለሁ። እኩል ርቀት ላይ ቤተ እምነቶችን ነጻነታቸውን ሰጥተው ማህበረሰብ እንዲቀርጹ፣ ትውልድ እንዲያነጹ፣ በመንፈሳዊ ዓለም የተሻለ ዜጋ እንዲያፈሩ የማድረግ ኃላፊነታቸው እንዲወጡ ነጻነታቸውን ሊያገኙ ይገባል። ከዛ ጎን ለጎን ግን እነሱን ማገዝ በአስፈላጊው ሰላም፣ ሌሎች መሰል ከመንግስት የሚፈልጓቸው ድጋፍን መስጠት ነው የመጀመሪያው ስራ እንደ መንግስት። ሌላ በፖለቲካው ዓለም ስንመለከት እዚህ ሀገር ላይ እያልን ያለ ነው እንግዲህ የትኛውን ፖለቲካ አባል አማኝ የሆነ ማህበረሰብ ውስጥ የትኛውን ፖለቲካ አባል የአንድ እምነት ተወካይ ነው የሚሆነው፣ የአንድ እምነት አካል ነው የሚሆነው። በአንድም በሁለቱም ከቤተ እምነቱ የወጣ ሰው የዚያ የፖለቲካ አካል ይሆናል፣ ወይም የአንድ ፓርቲ አካል ይሆናል፣ ወይም ደግሞ ፓርቲውን የሚወክለው ሰው ቤተ እምነት ውስጥ ይኖራል። መለየት ያለብን ነገር የየትኛውም ፖለቲካ ፓርቲ አባል የሆኑ ወይም ደግሞ የፖለቲካ አስተሳሰብ ተከታይ የሆኑ ሰዎች እምነታቸው ለነሱ የራሳቸው የግላቸው፣ የፖለቲካ አስተሳሰባቸው ደግሞ ከእምነቱ ያገለለ ነፃ የሆነ ሆኖ ሁሉንም ነገም አገር ሊመሩ ኃላፊነት ሊሸከሙ ሲመጡ ሁሉንም ቤተ እምነቶች ሁሉንም አማኞች ሊያገለግሉ እንጂ የሆነን እምነት ፖለቲካ የሆነን እምነት ተወካይ ሆኖ አይደለም የሚመጡት። በእነሱ ሀሳብ በያዙት እውቀትና በሚያራምዱት አመለካከት ነው ማህበረሰብን ወክለው የሚመጡት። ስለዚህ የትኛውም እምነት ተከታይ መሆናቸው እኔ እኩል ነው መታየት ያለበት። ሙስሊምም የሆኑ ክርስቲያንም የሆኑ ፕሮቴስታንትም ኦርቶዶክስም የሆኑ በየትኛውም ተጨባጭ እምነት ሊኖራቸው ይችላል። ለእምነታቸው ታማኝ የሆኑ ሲሆን ለሀገራቸው ታማኝ የሆኑ ያ ማለት ዜጎችን በኩል አይን ለማየት የሚችሉበት አቅም በኩል ርቀት ሁሉንም ማገልገል እንችልበታለን ብለው የሚያስቡበት ከዛ አልፈው ግን ቤተ እምነቶችን ለአደጋ በሚያጋልጥ ሁኔታ ወይም ደግሞ ቤተ እምነቶቻችንን ለሌላ መጠቀሚያ በሚያደርግ ሁኔታ ማለፍና መግባት ግን የለባቸውም። ያድል እንዳይኖራቸው ማድረግ ያለበት ቤተ እምነቱን አማኝ ሆኖ ቤተ እምነቶች ላይ ከፍተኛ ሚና ያላቸው የሃይማኖት መምህራኖችና አማኞች ይህን ኃላፊነት መወጣት መቻል አለባቸው። ምን ድረስ ነው እነዚህ ሰዎች ለእኛ የሚያስፈልጉን? ምን ድረስ ነው እነዚህ ሰዎች ምናግዝ የሚገባው? ሰልጥኗል የሚባሉት ምዕራብ ዓለሞች እንደ አሜሪካ አይነት ሀገር ላይ እኮ አንድ ቤተ እምነት ቤተ እምነቱን ወክሎ
ድምጽ ምርጫ መስጠት ወይም የሐሳብ ቅስቀሳ መስጠት እንኳን አይችልም። ግለሰብ ሆኖ ነው መምጣት የሚችለው በየትኛውም ተጨባጭ ላይ። ስለዚህ ቤተምነት ነጻ የሆኑ የእምነት ተቋማት እንደመሆናቸው ሀገራችንም ላይ ባለው ህገ መንግስት ውስጥ የእምነትና የመንግስት ልዩነት በሚያቀርብበት የህገ መንግስት ስርዓት ውስጥ እንደሚታየው መሆን ያለባቸው እንደ ነው። እኔ አማኝ ነኝ፣ ምደግፋቸው ፖለቲካ አስተሳሰቦች ይኖራሉ፣ እንደ ግለሰብ ልደግፍ ይችላሉ። እንደ ሃይማኖተኛ ግን ምን መሆን ነው ያለብኝ? እምነቴን ከፖለቲካው በጸዳ መልኩ የየትኛውን ፖለቲካ መጠቀሚያ ሆኖ እምነቱ ሊጎዳ ወይ ማህበረሰብን ሊያጠቃ በሚችል አይነት መልኩ ተጋላጭ ሆነ ስራ መሰራት የለበትም። ለዚህ ደግሞ ቤተምነቶች ይሄን የማስተካከል ኃላፊነት አለባቸው። ፖለቲከኞችም አገር ለመለወጥና ለማነጽና ለመቀረጽ ሲመጡ ሁሉም እምነቶች ጋር በኩል ርቀት መቆም አለባቸው የሚል ሐሳብ ነው ያለኝ። እንግዲህ እንዳጠቃላይ እኔ እቺ ሀገር በተለይ ኢትዮጵያ የምትባለው ሀገር የሁላችንም ሀገር ናት፣ የጋራ ሀገራችን ናት። ሁላችንም እዚች ሀገር ላይ እኩል ድርሻ ያለን ዜጎች ነን። እቺን ሀገር የመጠበቅ እቺን ሀገር ሰላማን የማስቀጠል እቺን ሀገር ኃላፊነቷን የመወጣትና ለዚች ሀገር መልካም ነገር ለማሳረፍ የሁሉም ድርሻ አለበት ብያም ነው። እኔ በማመነው እቺን ሀገር ፖለቲከኞች ብቻዋን ሊያራምዷት አይችሉም። ሁሉንም ነገር ለፖለቲከኞቹ ሰጥተን የኛ ሚና የለብንም። አንድ ማህበረሰብ ውድቀቱ የሚጀምረው በዚህ ጉዳይ አይመለከተኝም ማለት ሲጀምር ነው። የሚመለከተው ጉዳይ ላይ አይመለከተኝም ማለት ሲጀምር ውድቀቱ ይጀምራል። ስለዚህ የጉዳዮቹ ይመለከቱኛል ብለን በአግባብ መስራት የሚገባንን ኃላፊነታችንን በአግባብ እንደ ዜጋ መወጣት አለብን ብዬ አምናለሁ። ትልቁ የጎዳን እንደ ሰለጠነ ዓለም እንደሚኖር ማህበረሰብ በአንደኛው ክፍለ ዘመን ላይ እንደተገኘ ማህበረሰብ መነጋገር የኛ ልዩ መገለጫ መሆን አለበት ብዬ አምናለሁ። ለሐሳብ ትልቅ ቦታ ብንሰጥ እሱ ትልቅና መሰረታዊ ነገር ነው። ሐሳብ እንዲያሸንፍ ካደረግን ሌሎች እነዚህ ተቀጥያ ነገሮች ዛሬ የምናያቸው ለመጋጫ ምክንያት የሆኑ መሆን የማይገባቸው ሰው በእምነቱ፣ ሰው በአስተሳሰቡ፣ ሰው በብሔሩ እንዴት ይጋጫል? እሱ ወዶ ፈልጎ ባልመረጠው ብሔር የከሌ ብሔር የከሌ ዘር እየተባባልክ እስከ መገፋፋት እስከ መገዳደር አንድ ሀገር ምንሆን የአንድ ሀገር ልጆች ከአንድ አፈር ላይ የተቀዳን ማህበረሰቦች በዚህ አይነት መጠላላት ውስጥ መግባት እንዴት አድርገን ነው እችን ሀገር ልናሻገራት የምንችለውን ነገር ማሰብ ይፈልጋል። ለዚህ ሐሳብን የመቀበል የሐሳብ ለውጥ በትክክል መምጣት እንዲችል እድሉን መስጠት፣ በመነጋገር ማመን፣ በምንግባባቸው ነገሮች ላይ በጋራ ልንሰራ፣ በማንግባባቸው ነገሮች ላይ በልዩነት እንድንከባበር መወሰን መቻል አለብን። ሁሉም እኔ መምሰል የለባቸውም። ሁሉም እኔ እንዲከተሉ ማሰብም መፈለግም የለብኝም። የኔን ያልመሰለ ሐሳብ ሁሉ የተወገዘ የተረገመ ነው ብዬ አስቤ የኔን ብቻ የደገፈ አካል ነው ብቻ ነፃ ያወጣው ብዬ አስቤ መሄድ ይሄ አግባብ አይደለም። እኛ ፈጣሪ አይደለንም። ፈጣሪ ነው ይሄ ስልጣን ያለው የእሱን ሐሳብ ብቻ እንዲከተሉት መወሰንም ማድረግም የሚችለው። ስለዚህ ነፃነት አለበት። ዲሞክራሲን በምናስብበት ማህበረሰብ ውስጥ ይህንን ማሰብ ይገባናልና ለሐሳብ ክብር እንስጥ፣ እንነጋገር። እቺ ሀገር እኛን ትጠብቃለች። እኔ ይሄ መልካም ህዝብ አለ ብዬ አምናለሁ። ይህን ህዝብ በተለይ የተማሩ ኃላፊነት የያዙ ሰዎች በትክክል ይህን ህዝብ የማዳን ኃላፊነትና መልካም አቅጣጫ የመስጠት ኃላፊነት አለባቸው። ከሰራን ለውጡ ይመጣል በትክክል ብዬ አምናለሁ። እንግዲህ ኢትዮጵያን አላህ ይጠብቅልን ነው የምለው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።